በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ የተወደዳችሁ እግዚአብሔር ብሩካን ሁላችሁም እንደምን ቆያችሁ? እንደምን ከረማችሁ? በጌታችን በኢየሱስ ክርስቶስ በሰማያት ስፍራ በመንፈሳዊ በረከት ይባርከን እግዚአብሔር አብ በውድ ልጁ በጌታችን ስም የተመሰገነ ይሁን። ከታች አስቀመጥኩላችሁ ትልልቅ ቻናሎችን ነው። የመጀመሪያው ቻናል የአንድ ወንድማችን እኛን በዚህ በአገልግሎት የሚደግፍ ደግሞም የእግዚአብሔርን ቃል በመማር በጣም የሚተጋ ፋሲካ አከለ የሚባል ወንድም ቻናል ከፍቷል። እሱ ደግሞ በራሱ ስጦታ ሰዎችን ለማስተማር ባህሉን ለማስተዋወቅ ይፈልጋል እና ባካችሁ ገብታችሁ ሰብስክራይብ እንድታደርጉለት እንድታበረታቱት እሱን ሊንኩን አስቀምጬላችኋለሁ። ሁለተኛው ደግሞ የሉቃስ ወንጌልን በክትትል እየተማርንበት ያለ ነው፣ የተቀደሰ ቤተሰብ የሚል ቤተሰባዊ ትምህርት፣ በተለይ ደግሞ ለቲኔጅ ወጣቶች የሚጠቅሙ ትምህርቶች ያሉበት ብዙ የምትጠቀሙበትን ሊንክ ደግሞ አስቀምጬላችኋለሁ። አንድ ቻናል ውስጥ ሁሉን ትምህርት መደርደር ለመስማትም ጊዜ ስለማይበቃ ነው፣ ለማስቀመጥም እንደዚሁ እና የተለያዩ የሚሆኑ ስለዚህ ነው። እሱንም ሊንክ እንደዚሁ አስቀምጫለሁ። ሊንኩን ያስቀመጥኩበት የመጀመሪያው ኮሜንት ቦክስ ውስጥ ነው። መጀመሪያ ላይ ኮሜንት ማደርገው እኔ ነኝ። እዛ ላይ ሊንኩን አስቀምጬላችኋለሁ። ገብታችሁ ሰብስክራይብ እንድታደርጉት የደወል ምልክቱ እንድትጫኑ አሳስባችኋለሁ። ደግሞ ስለ መልካም እና ስለ ቀና ትብብራችሁ የአጋቤ ቤተሰቦቼ እግዚአብሔር ይባርካችሁ። ሴቶች እህቶቼ፣ ሴትነት ከሚስትነት እንደሚቀድም ዛሬ የምንነጋገርበት ሰዓት ነው። ባለፈው ወንዶች ወንድነታቸውን በመጀመሪያ ከባልነታቸው በፊት መገንባት እንደሚገባ ስንማር እና ብዙ ወንዶችም በዚህ ትምህርት እንድታንጹ አስተያየት ሲሰጡ ነበረ። ሴትነት እንግዲህ ትልቅ ጸጋ ነው። እግዚአብሔር ለሴት ልጅ የሰጣት ስጦታ ነው። በሔዋን በኩል እግዚአብሔር ሴትነትን ለእናንተ ሰጥቷቸዋል። ሰጥቶሻል። አንቺ ሴትነት በተፈጥሮ ላይ ትልቅ ሹመት ነው። በፍቅር ላይ ነው የተሾምሽው፣ በመጋቢነት ላይ ነው የተሾምሽው፣ በሰጪነት በአካፋይነት ላይ በደግነት በቻይነት በመሸከም በብዙ ኃላፊነት ውስጥ የተሾምሽበት ሹመትሽ ነው ሴትነትሽ። ሴትነት ጌጥ ነው። እግዚአብሔር ለሴት ልጅ ጥንቅቅ ብሎ እንደው ስራውን ሲሰራ ለሴት ልጅ ተጠንቆ እንደሰራ ያስታውቃል። አዳም ጣልቃ እንኳ እንዳይገባ በአዳም ውስጥ ከባድ እንቅልፍ ጥሎ ብቻውን በሱ ቅዱስ ሀሳብ ነው የሰራሽ። ቆንጆ አድርጎ ውብ አድርጎ አስተዋይ አድርጎ ጎበዝ አድርጎ ተሸካሚ አድርጎ አፍቃሪ አድርጎ ነው የሰራሽ ማለት ነው። እና ሴትነት በጣም ትልቅ የሆነ ሹመት ነው፣ ትልቅ ስጦታ ነው። እና ሴት እህቶቻችን ሁላችሁም በሴትነታችሁ በጣም ደስ ሊላችሁ ይገባል። እግዚአብሔር ይመስገን ማለት አለባችሁ። በእናንተ ሆድ ውስጥ የተቀመጠው ማህፀን የዚህ ዓለም ትልቁን ፍጥረት ሰውን ነው የሚሸከመው፣ ሰው ነው የሚፈተልበት፣ የሚሰራበት። እግዚአብሔር በዛ ውስጥ የሰውን ዓለም ነው ያዘጋጀበት እና ትልቅ ዓለም ነው በውስጣችሁ ያለው እና በዚህ ነገር ከወንዶች በጣም ትበልጣላችሁ። ሴት ልጅ በመመገብ በማካፈልም ደግሞ እንደዚሁ ዋና ናት። በትብት ልጇን ትመግባለች፣ በጡት ትመግባለች፣ በእጇ ትመግባለች፣ በጉርሻ በፍቅር በትንፋሽ ልጇን ታሳድጋለች። ስለዚህ መልካም እናት ትሆናለች። ባሏን በማክበር በመንከባከብ በመጠንቀቅ በመጠበቅ ደግሞ ለባሏ መልካም ሚስት ትሆናለች። ለእናት ለአባቷ መልካም አገልጋይ ልጅ ትሆናለች። ለእግዚአብሔር ደግሞ ትልቅ አገልጋይና ታዛዥ ልጅ ትሆናለች። ለወንድሞቿ መልካም ልጅ ትሆናለች። ለጓደኞቿም እንደዚሁ ብዙ ነገር ነሽ ሴት ልጅ ማለት ነው። በጣም ብዙ ነገር ነሽ እና እግዚአብሔር ብዙ ነገር አድርጎ ነው የሰራሽ። ደስ ይልሽ ይገባል። በሴትነትሽ ማፈርን በሴትነትሽ መበታቀትም የለብሽ። እንደው አንዳንዴ ወንድ በሆንኩ የሚሉ ሴቶች ስለሚገጥሙ ነው እና እግዚአብሔር ይመስገን በሉ። ሴት የሕያዋን እናት ነች። ሕይወትነት በውስጧ ሕይወት በውስጧ አለ፣ ዓለም በውስጧ አለ። እግዚአብሔር የሚቀጥለውን ትውልድ በእሷ ውስጥ አስቀምጦ ነው የፈጠራት እና እግዚአብሔርን በሴትነት ልታከብር ልታመሰግኝ ይገባል። እግዚአብሔር ጠንቃቃ አድርጎ ነው የሰራሽ። ቅድም እንደተባለው አዳም እንኳን ጣልቃ እንዳይገባ ከባድ እንቅልፍ ጥሎ ነው አንቺን የሰራ። ቆንጆ አድርጎ ነው የሰራሽ እና ይሄ ትልቅ ኃላፊነት ትልቅ ውበት ነው። ነገር ግን ይህ ዓለም ያለንበት ዓለም ሰይጣንም ሴትነትን ሊያበላሽ ነው መጀመሪያ የሰራው። በዘፍጥረት መጽሐፍ ምዕራፍ 3 ላይ እንደምታነቢው እንደምናነበው ሰይጣን በዘፍጥረት መጽሐፍ ምዕራፍ 3 ላይ ባለው ሀሳብ ውስጥ ሁለት ትልልቅ ዓላማዎች ነበሩት፣ በሴት ልጆች ላይ ማለት ነው። የመጀመሪያው ሴትን ልጅ የወንድ ልጅ የበላይ ራስ አድርጎ የማስቀመጥና የተፈጥሮን ሕግ የማዛባት፣ ሁለተኛው ደግሞ ሴት ልጅ ጥፋተኛና ችኩል ስሜታዊ እንደሆነች አድርጎ ስዕል በዓለም ላይ እንዲሳል የማድረግ ስራ ነበር የሰራው።
በህዋን በኩል ያስተት ሲመጣ ሰዎች የት ልጅ ዴት አርገው ዝቅ አርገው እንደተመለከቱ በጥንት ዘመን በነበሩ እምነት አሳሰቦች ውስጥ መመልከት ይቻላል። አሁን የይሁዲ እምነት ወይ በጁዳይዝም እምነት የት ልጅ እንደ ቃ ነው የሚቆጥረው። አንድ ወንድ ሴትን ከፈለገ ሊፈታት ይችላል። ብዙ ምስራቃውያን እምነቶች ይሄን ያሳሰብ ያላቸው ናቸው። በኢትዮጵያም በተለያየ ዓለም በገጠሩ ኋላ ቀር በሆነው ህዝብ የት ልጅ እንደ ተራ ነገር የሚመለከቱ ስትወድ የምትገባ ስትወድ የምትባረር አድርገው የሚያስቡ ለምን መሰላችሁ? ይሄን ሐሳብ ያመጣው ሰይጣን ነው። የት ልጅ ችኩል፣ ስሜታዊ፣ እግዚአብሔርንም ፈጥና የደፈረች ማተታዘዝና እንደተረገመች አድርገው የሚያስብ አስተሳሰብ እንዲገነባ በዘፍጥረት መጽሐፍ ምዕራፍ 3 ላይ ሰይጣን ሲሰራ ነበር። እንግዲህ ይሄ ስዕል በክርስቶስ በአዲሱ ኪዳን ተቀይሯል። አሁን ይኸውልሽ እህቴ፣ በዘፍጥረት መጽሐፍ ምዕራፍ 3 ላይ ራሱ እግዚአብሔር የሴትነትን ስዕል ቀይሮ ነው የመጣው። ተስፋ የሰጠው በሴቷ ዘር ነው። በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ብሎ የሴቲቱ ዘር ኢየሱስ ክርስቶስ እባቡን ሴጣንን እንደሚቀጠቅጠው ተስፋ ተናግሯል። እና ሴቲቱን መድኃኒት አድርጓት ሴጣን የለም አንተ ለጥፋት እና ለክፉ ሐሳብ ወጥመድ ብታዘጋጃትም መድኃኒት ናት ብሎ የአዳኙ እናት ሴት እንደሆነች የሴት ልጅ ውበት እና ስዕል ገነባው እግዚአብሔር። ያ ስዕል የገባው አዳም ለሚስቱ ቆንጆ ስም አወጣ፣ ሔዋን ሕይወቴ ብሎ ስም አወጣ፣ የሔዋን እናት ብሎ። ያ መጽሐፍ የፈረሰውን ወይም ሊፈርስ የነበረውን የሔዋንን መልክ እንደገና ገንብቶት ነበር። ይሄ አስተሳሰብ እህቶቼ፣ ይሄ አስተሳሰብ ይህንን የመጽሐፍ ቅዱስ ትምህርት በደንብ ያልተረዱ ዛሬም ሰዎች፣ እምነት ሰዎች የድሮ የመጀመሪያውን ታሪክ ይዘው ሴጣንን ሀሳብ የሚያራምዱ አሉ። ሴት ልጅ እንደ ችኩል፣ እንደ ተናቀች፣ እንደማትጠቅም አድርገው የሚያስቡና የሚያስተምሩ አሉ። በተቃራኒው ግን እንደዛ አይደለም። ሴት ልጅ በጣም የምታስብ የሰለጠነች፣ የምታምን፣ ሚስጥሯን በልቧ የምትይዝ እስከ መከራ በመከራ ጊዜ ውዷን ፍቅሯን የማትተው መሆኗን ለማሳየት እመቤታችን ቅድስት ድንግል ማርያምን እግዚአብሔር አስነስቶ አሳይቶናል። እኛን ወንዶቹን ሳይቀር የሚበልጥ ብርታትና ቅድስና የነበራት እመቤት ሴት ነች እና እመቤታችን የሴትነትን መልክ በደንብ አድርጋ አድምቃለች። ሴቶች ችኩሎች፣ ስሜታውያን፣ ያገኙትን የሚዘረግፉ፣ የማያስቡ፣ ለሁሉም እሺ የሚሉ እንዳይደሉ አሳይታለች እመቤታችን። ስለዚህ የሴት ልጅ መልክ በእመቤታችን በኋላም በአዲስ ኪዳን በቤተ ክርስቲያን ተቀይሯል። ስለዚህ ሴት ልጅ አሁን በቤተ ክርስቲያን የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ማለት የማህበረ ምእመናን ምሳሌ ናት። ቤተ ክርስቲያን የሚባለው ትልቁ ህዝብ ነው። ያመኑ አማኞች ምእመናን ያሉበት ህብረቱ ቤተ ክርስቲያን ይባላል። ያ በሴት ጾታ ይገለጣል። ለምን? ወንድ ባል ስላላት፣ ክርስቶስ ባሏ ስለሆነ፣ ክርስቶስ ወራሿ ስለሆነ በሰማይ ስፍራ ሊያዘጋጅላት የሄደ በመስቀል የሞተ ማዲያቷን ጠርጎ መስቀል ላይ ሞቶ ደሟን ጠርጎ ደሙን አፍሶ ቀለበት አድርጎላት ተስፋ ሰጥቷት አሽቷት የሄደ ሙሽራ ስለሆነች ቤተክርስቲያን በሙሽሪት በሴት ተመስላለች። ስለዚህ የሴት ልጅ መልክ ወደ ቤተክርስቲያን ደም ግባት መጥቷል ማለት ነው። እና ሴትነትሽ ይሄ ነው ነው አንድ ሴት ሚስት ከመሆኗ ፊት ይህን ማወቅ አለባት። ቤተክርስቲያን ናት። የምታገባው ባል ደግሞ በኢየሱስ ክርስቶስ ይመሰላል። ስለዚህ አንድ ሴት ሚስት ከመሆኗ በፊት እሷ ማን እንደሆነች ማወቅ አለባት። ሴትነቷን ማወቅ አለባት። ሴት መሆኗ ሲገባት ባሏን እንዴት እንደምታከብር ታውቃለች። ባሏን አትሰድብም፣ ባሏን አታማም፣ ባሏን አትረግምም። የባሏን ራቁት በአደባባይ በዘመድ በቤተሰብ ፊት አትገልጥም። ቤተ ክርስቲያን ይሄን አድርጋ አታውቅም። ቤተ ክርስቲያን እንደምታውቂው ሁሌ ቅዱስ የምትለው ሁሌ ቅዱስ የምትለው ነው ጌታ። ሁሌ እኮ አይሰማትም እኮ እግዚአብሔር፣ ሁሌ አንሰማም እኮ። ጸሎታችን ሁሉ አሜን አይለንም እግዚአብሔር። አንዳንዴ ያዘገየናል፣ ይጠብቀናል፣ ያስጠብቀናል፣ ደጅ ያስጠናናል፣ ወይም እምቢ ይለናል የማይጠቅመንን ነገር። ግን እምቢ አልከኝ ብላ ዘገየብህኝ፣ ዘገየብኝ ብላ ረግማ አታውቅም ጌታዋን፣ ባሏን። ስለዚህ ሴት ልጅ ሴት መሆኗ ሲገባት ቤተክርስቲያን እንደምትወክል ሲገባት መልካም ሚስት መሆኗ ያቅታት። አሁን የምንኖርበት ዓለም ለሴቶች ወንድነትን ያለማምዳል። ወንድነት ከወንድ እኩል የመሆን ብቸኛው መንገድ እንደሆነ አድርጎ ያስባል። በፍጹም ሴቶች ከወንድ እኩል ለመሆን አይደለም መስራት ያለባችሁ። ሴቶች ሴቶች ለመሆን መስራት ያለባችሁ።
ማንነታችሁ ላይ ነው መገንባት ማደግ ያለባችሁ። ወንድ ወንድ መሆን ያለበት በተፈጥሯችን ከማን ንጻጸረው ጋር አንንጻጸር የለብንም። ወንድና ሴት በህግ ተፈጥሯቸው ብዙ ልዩነት አላቸው። ስለዚህ ሴት ወንድን ለመምሰል አይደለም መስራት ያለባት፣ ራሷን ለመምሰል ነው። ያቺ የተቀደሰችው የተባረከችው ሔዋንንና ደግሞ የተቀደሰችው የተባረከችቱን እመቤታችንን ቤተክርስቲያንን ለመምሰል ነው አንድ ሴት በመጀመሪያ ልትተጋሚ ይገባት። በፍጹም ወንድ ለመሆን አይደለም መትጋት ያለባት። የሰይጣን ሐሳብ በዚህ ዘመን በስልጣኔና በዘመናዊነት መልክ ጠቅልሎ የሚያጎርሳቸው ለብዙ ወጣቶቻችን ከወንድ እኩል መሆናቸው ነው። ያ ማለት ሴቶቹ የሚገባቸው ወንድ መሆናቸው ነው። እንደ ወንድ መስራት ይፈልጋሉ፣ እንደ ወንድ መፍታቸውን ይጠይቃሉ፣ እንደ ወንድ መሆን ይፈልጋሉ፣ በወንድ ይቀናሉ። በአውሮፓ ያሉ ሴቶች ለምንድን ነው የማይወልዱት? ብዙ አውሮፓ አገሮች ሕፃናት የሏቸውም፣ ወጣቶች የሏቸውም፣ ሽማግሌዎች ብቻ ናቸው። ሴቶቹ ከወንድ ጋር ስለሚፎካከሩ በወንድ ተፈጥሮ ስለሚቀኑ ነው። መውለድን እንደ መጠቃት ስለሚመለከቱ ነው። ጉዳትን በተፈጥሮ የተሰጣቸውን ያን ኃላፊነት ማካፈልን በትግል በቻለንጅ ውስጥ ጠንካራ ሆኖ ትውልድን መገንባትን ስለረሱ ነው። ሴትነታቸውን ስለረሱ ነው። ወንድን መምሰል ስለፈለጉ ነው። በዚህ ምክንያት ትውልድ ተቋርጧል። በአውሮፓ የተፈጥሮ ሕግ ይፋለሳል። የሴጣን ሐሳብ የተፈጥሮን ሕግ ማፋለስ ነው፣ የእግዚአብሔርን ዓላማ ማፍረስ ነው። ሴት ስትሆኝ ግን የእግዚአብሔር ዓላማ በአንቺ ውስጥ ሴትነትሽን ጠብቀሽ ግና ደስ ብሎሽ በሴትነትሽ ገንብተሽው እንድታድጊ ነው። ስለዚህ ሚስት ከመሆናችሁ በፊት እህቶች ሴቶች መሆን አለባችሁ። እንደ ሴት መሆን አለባችሁ። እንደ ሴት አስቡ፣ እንዲሁ እንዳታስቡ። ወንድ የራሱ ድርሻ የራሱ እጣ አለው። እንዴት እንደሚያስብ እንዴት እንደሚኖር እግዚአብሔር የራሱን ስነ ልቦና ቀመር ሰጥቶታል። እናንተም የራሳችሁ ውብ የሆነ ስነ ልቦና ቀመር አላችሁ። በዛ ቀመር ሄዱ፣ አትምሰሉ ማለት ነው። እና ወንድ መሆን ስትፈልጉ ከወንዶቻችሁ ጋር ትጣላላችሁ። ማንም ሰው ቢሆን ተቃራኒ ካልሆነ አንድነት ሆነ መኖር አይችልም። ብዙ ትዳሮች የሚፈቱት ወይም የሚናጉት ሁለት ወንዶች ቤት ውስጥ ስላሉ ነው። በፍጹም እናንተ ሁለት ወንድ እንዲኖር አትፍቀዱ። አንዳችሁ ሴት ሁኑ፣ ወንዱ ደግሞ ወንድ እንዲሆን ፍቀዱ። ራሳችሁ በራሳችሁ ታምራላችሁ። ራሳችሁ በራሳችሁ መብት አላችሁ፣ ስልጣን አላችሁ። ራሳችሁ በራሳችሁ ከህግ በላይ ናችሁ። እናታችሁ ሳራን ተመልክቷት። እናታችሁ ሳራ በነበረችበት ዘመን ህግ አልነበረም። ሳራ ጨዋ ስለነበረች በአብርሃም ፊት ባሏ ያከብራት ነበር። ያከብራት እንደነበር የምታውቁት መካን ሆና ሸምግላ እንኳን ሳይቀር ህግ ባልነበረበት እንደ ልብ በሚኖርበት ዘመን ሳራን አልፈታት። ከሳራ ውጭ ሌላ ትዳር ይዞ አልታየም አብርሃም። አጋር ጋር እንኳን የገባው ሳራ ፈቅዳለትና ግድ ብለው ነው። ሳራ እንዲህ አብርሃምን ማሰር የቻለችው በሴትነቷ ነው። ሴቱን ጨዋ ሴት ናት። ጴጥሮስ ለዚህ ነው የጨዋይቱ ልጆች ነን ብሎ ጳውሎስ የሚነግረን ጴጥሮስም ደግሞ ምሳሌ አድርጎ ያነሳት በአንደኛ ጴጥሮስ ምዕራፍ 3 ላይ ቁጥር 1 እስከ 7 ብታነቡ ሳራን ነው። ሳራን ጨዋ አድርጎ ትልቅ አድርጎ መልካም አድርጎ ለሴቶች ልጆች ምሳሌ አድርጓል። ሳራ ባሏን የገዛችበት ኃይል ኃይለኝነቷ ወይም ወንድነቷ አይደለም፣ ሴትነቷ ነው። ወንድ ነኝ ብለው ሴቶች በወንድነት ልኬት ራሳቸውን ለመለከት ሲታገሉ ወድቀው ይቀራሉ፣ ቤታቸውን ያፈርሳሉ። የእግዚአብሔር ቃል ልባም ሴት ቤቷን ትሰራለች ነው የሚለው። ልባሞቹ ነው። ባሎቻችሁን አትወዳደሩ፣ ራሳችሁን ብቻ ምሰሉ። ወንዶቹ ሴቶቻቸውን እየተወዳደሩ ዝቅ እናንተን ሲመስሉ ወይም በእናንተ ደረጃ ሲገኙ ቤታችሁን እንደሚበላሽ ሁሉ እናንተም እነሱ ለምሳሌ አትሞክሩ። ያ ማለት አትስሩ፣ አትማሩ፣ አትሻሻሉ፣ አትምሩ ማለት አይደለም። ይሄ ሁሉ ነገር ይኖራችሁ፣ ገንዘብ ይኖራችሁ፣ እውቀት ይኖራችሁ፣ ስልጣን ይኖራችሁ፣ ምንም ይኖራችሁ፣ ግን እናንተ ሴቶች ናችሁና ሴትነታችሁን ጠብቁ። ከዛ ሚስት መሆን ያቅታችሁ። አንዳንድ ሴቶች ስልጣን በውጭ ስለሚኖራቸው ቤታቸውም ስልጣን እንዲኖራቸው ይፈልጋሉ። ሰው ቤት ውስጥ ስልጣን የለውም። ቤት ውስጥ ሰው ሁሉ ባሪያ ነው። ሚስትም ለባሏ ለልጆቿ እንደ ባሪያዎች ይላል። እያንዳንዳችሁ በክርስቶስ እንደ ባሪያዎቹን ይላል ጳውሎስ አይደል? ኤፌሶ ሰዎችን ሲመክራቸው እንደ ባሪያዎቹ ሁኑ። አንቺ ሚኒስትር ትሆኛለሽ፣ አምባሳደር ትሆኛለሽ፣ ግን በባልሽ ፊት የባልሽ የፍቅር ባሪያ ነሽ። አንተም እንደዚሁ እና ብዙ ጊዜ ሴቶቹ ስልጣናቸውን አይረሱም።
ቤት ያላችሁን ቦታ መስራት ያላችሁን ቦታ ቤታችሁ ውስጥ አይረሱ። ይወላችሁ ቶች አንድ ነገር ለምከራችሁ ይወላችሁ ሙሉና ጉላችሁ ሰርታችሁ በልጣችሁ ተወዳድራችሁ አሸንፋችሁ አምሮባችሁ መርታችሁ ነው። ቤት ስትገቡ ግን ያንን ካፖርት አውልቁና በረንዳችሁ ላስቀምጣችሁ ሴት ሆናችሁ ግቡ ቤታችሁ። ቤታችሁ ይፈልጋችሁ እናንተ በሴትነታችሁ ነው። ልጆቻችሁም እናት እንድትሆናችሁ ይፈልጋሉ። ባላችሁ ሚስት እንድትሆኑ ይፈልጋሉ። ስለዚህ እናንተ ያንን የውጭውን ካባ ለብሳችሁ ቤት ስትገቡ ግን ሁለት ወንድ ይሆናል፣ ሁለት አባት ይሆናል። ቤቱ ይመጣል። ሴትነታችሁን ብለምጠብቁት አትጠቁ። በተለያየ መንገድ ኋላ ቀሩ ዓለም በእናንተ ላይ የነበረውን መጥፎ ጫና መጽሐፍ ቅዱስም ስልጣንም እያጠፋ መጥቷል። ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ ሁሉ በክርስቶስ አንድ ነው ስለሚል እግዚአብሔር ቃል አንድነት፣ ኩልነት፣ ትልቅነት፣ ሰብእናችሁ ልልና በደንብ እየተረጋገጠ ነው። ግን ይሄኛው ዘመናዊ ዓለም ግን የሚያመጣባችሁ ጥቃት ግን አታውቁትምና እንዳያጠፋችሁ መጠንቀቅ አለባችሁ። ተወዳጅ ቤተሰቦች እግዚአብሔር ባርካችሁ፣ ዘራችሁ ይብዛ፣ ደስ ብሏችሁ ኑሩ፣ ስቃችሁ ኑሩ። በእውነት አይክፋችሁ፣ አይክፋችሁ። አንዳንዴ ያልተረዱ ባሎች ይኖራችሁ ይሆናል፣ ያልተረዱ ወንዶች። ግን ግድ የላችሁ አንድ ቀን በመልካምና ኖራችሁ እስኪሸነፉ ድረስ መልካምነታችሁ እንዳትለቁ። እግዚአብሔር ቸርነት በቤታችን ፍቅር ይብዛላችሁ። ከታች ኮሜንት ቦክስ ውስጥ ያስቀመጥኩትን ሊንክ ክሊክ አድርጋችሁ ሰብስክራይብ አድርጉት። ትምህርቱ ደግሞ ካነጻችሁ ለሌሎች አካፍሉት። በዚህ ትምህርት ደግሞ ምን እንደተማራችሁ ቶች ኮሜንት ቦክስ ውስጥ አስቀምጡ። ምንድን ነው የገባችሁ ፖይንት፣ ፖይንቱን እንጽፉ። ጠብቃለሁ። እግዚአብሔር ይባርካችሁ።